አክብሮት የሰላምታችን በያላችሁበት ድረስ የተወደዳ ችግር ታይምስ ቤተሰቦች እንዴት ናችሁ ከመሻ የተሰሙ ሀገረኛ ጉዳዮችን የምንዳሰስበት ልዩ መረጃችን ነው ተጀመረል አባይት ጉዳዮቻችንን አስቀድመና አሰማችሁ። ብልጽግና ለሰኞ ማንም የማይቀርበት ስብሰባ ጠርቷል በዚህ ስብሰባ የሚጠበቁና ለአገሪቷ ጣፋንታ አንገብጋቢ ናቸው የተባሉ ውሳኔዎች ምን ሊሆኑ ይችላሉ የሚለውን ጉዳይ በዝርዝር እንመለከታለን ህወሀት ዛሬ የገለና የቡድን ጦር መሳሪያዎችን ለሀገር መከላከያ ሰራዊት ማስረከቡ ተነግረዋል ነገር ግን በአንድ የህወሀት ጄኔራል የሚመራና በአርሚ ደረጃ የተዋቀረ ጦር ትጥቅ ሳይፈታም ወልቃየት ለመግባት እየተጠባበቀ ነው የሚሉ መረጃዎች በመውጣት ላይ ይገኛሉ ልዩ መረጃችን ጉዳዩን ያስደምጣቸዋል አራት ኪሎ ቆርጦ የተነሳበት ላኛው ግንባር ረብጣ ብር ተመድቦለታል ተብለዋል ጉዳዩ ምን ይሆን ልዩ መረጃችን ምላሽ አለው እነዚህን አቤት ነጥቦች እየሰማችሁ አብራችሁ እንድትቆዩ በአክብሮት ጋበዝን ቻናላችንን ሰብስክራይብ አድርጉ ወዳጅነታችሁን አጠናክሩ ብለናል Gracias. ወደ ቀዳሚ ጉዳያችን አመራን ብልጽግና ለሰኞ ማንም የማይቀርበት ስብሰባ ጠርቷል በዚህ ስብሰባ የሚጠበቁና ለሀገሪቱ ጣፋንታ ፋንታ ናቸው የተባሉ ውሳኔዎች ምን ሊሆኑ ይችላሉ ተከታዩ መረጃ ምላሽ አለው የገዡ ብልጽግና ፓርቲ ስራ አስፈጻሚና ማዕከላዊ ኮሚቴዎች ከመጪው ሰኞ ግንቦታ አንድ ጀምሮ ለአንድ ሳምንት ገደማ የሚቆዩ ስብሰባዎችን ሊያካሄዱ መሆኑ ተሰምተዋል በሁለቱ ኮሚቴዎች መደበኛ ስብሰባዎች ወቅታዊ ና አገራዊ ጉዳዮች ይነሳሉ ተብሎ እንደሚጠበቅም ተነግረዋል ከመጪው ሰኞ እስከሚቀጥለው ሳምንት ማክሰኞ ለት የሚቆዩት የብልጽግና ፓርቲ ስራ አስፈጻሚ ተቃዋሚና ማዕከላዊ ኮሚቴዎች መደበኛ ስብሰባዎች የፓርቲው ስራ አፈጻጸም በዋነኝነት የሚገመገምባቸው እንደሆኑ የብልጽግና ፓርቲ የህዝብና ዓለም አቀፍ ግንኙነት ዘርፍ ኃላፊ አዲሱ አረጋ መናገራቸውን ኢትዮጵያ ኢንሳይደር ዘግቧል። በአዲስ አበባ ጠቅላይ ሚኒስትር ጽፈት ቤት አዳራሽ የሚደረጉ ስብሰባዎች በቅደም ተከተል የሚደረጉ መሆናቸውንም ጠቁመዋል በቅድሚያ የሚደረገው የፓርቲው ስራ አስፈጻሚ ኮሚቴ ስብሰባ ሲሆን ሰኞ ግንቦታ 1 2015 ተጀምሮ በማግስቱ ይጠናቀቃል ተብሎ ይጠበቃል 45 አባላት ያሉት የብልጽግና ፓርቲ ስራ አስፈጻሚ ኮሚቴ ለመጨረሻ ጊዜ ስብሰባውን ያደረገው ከሁለቱ ራት በፊት መጋቢት ላይ ነበር የስራ አስፈጻሚ ኮሚቴው ይህን ስብሰባውን ሲያጠናቅቅ ባወጣው መግለጫ በሀገሪቱ እየታዩ ላሉ ትግዳሮቶች ምክንያት ናቸው በሚል ከስምነት ላይ የደረሰባቸውን አምስት ዋነኛ ጉዳዮችን ማስታወቁ ይታወሳል ከነዚህ ምክንያቶች ውስጥ በፓርቲ በቀዳሚነት የተጠቀሱት መግባባት ያልተፈጠረባቸውና ያልተፈቱ የታሪክ እዳዎች ነጻነትን ለማሳረር አለመቻል እንዲሁም ህብረ ብሔራዊ አንድነትን የሚፈታተኑ ሁኔታዎች እየገነገኑ መምጣታቸው ነበሩ ብልጽግና ፓርቲ በዚሁ መግለጫው በፈተናነት ከጠቀሳቸው ውስጥ የኑሮ ውድነትና ሌብነት ይገኙበታል የገዢ ፓርቲ ስራ አስፈጻሚ ኮሚቴ በመጪዎቹ ሰኞና ማክሰኞ የሚያደርገውን ስብሰባ ካጠናቀቀ አንድ ቀን በኋላ የማዕከላዊ ኮሚቴ ስብሰባ እንደሚቀጥል አቶ አዲሱ ተናግረዋል ሐሙስ ለት ለሚጀምረው ስብሰባ አንድ ቀን አስቀድመው በአዲስ ሰባ እንዲገኙ ጥሪ የቀረበላቸው የፓርቲው ማዕከላዊ ኮሚቴ አባላት እስከሚቀጥለው ሳምንት ማክሰኞ ግንቦት 29 ድረስ በስብሰባ ላይ ይቆያሉ ብዛታቸው 225 የሆኑት የብልጽግና ማዕከላዊ ኮሚቴ አባላት ከዚህ ቀደም ስብሰባ ያካሄዱት ከስድስት ወራት በፊት ባለፈው ህዳር ወር ነበር ፌዴራል መንግስትና ህወሀት ተደራዳሪዎች በደቡብ አፍሪካ ፕሪቶሪያ ከተማ የሰላም ስምነት ከተፈራረሙ በኋላ በተካሄደው በዚሁ ስብሰባ ላይ ወቅት የሀገሪ አጀንዳዎች ከፍተኛ ትኩረት ሰጥቷቸው ነበር ተብለዋል ይህ ስብሰባ ካበቃ ቀናት በኋላ ገዢው ፓርቲ አስቸኳይ ጠቅላላ ጎ መጥራቱም ይታወሳል በሐዋሳ ከተማ የተካሄደው የብልጽግና ፓርቲ ጠቅላላ ጉባኤ የተጠራው የፓርቲውን ኢንስፔክሽን ና ስነ ምግባር ኮሚሽን አባላትን በድጋሚ ለመምረጥ ነበር ንድ አባላት ያሉበት የፓርቲ ኮሚሽን አባላት በድጋሚ እንዲመረጡ ውሳኔ ያስተላለፈው የኢትዮጵያ ብሔራዊ ምርጫ ቦርድ ነበር ብርጽግና ፓርቲ በመጋቢት 2014 ዓ ም በካሄደው አንደኛ ጠቅላላ ጉባኤ መረጣቸው የኢንስፔክሽን ና ስነ ምግባር ኮሚሽን አባላት ግልጽ ነጻና ፍትይ በሆነ በምስጢር በሚሰጥ ድምፅ ያልተመረጡ ናቸው በሚል ነበር ቦርዱ ከዚህ ውሳኔ ላይ ደረሰው ገዢው ፓርቲ በዚሁ ጠቅላላ ጉባኤ ያስቀመጣቸው አቅጣጫዎች ከመጪው ሳምንት መጀመሪያ ጀምሮ በሚካሄዱት የፓርቲ ስርዓት ፈጻሚና ማዕከላዊ ኮሚቴዎች ስብሰባዎች ላይ እንደሚገመገሙ አቶ አዲሱ አመልክተዋል በእነዚሁ ስብሰባዎች አጠቃላይ የአመቱ የቅዳፍ አፈጻጸም ግምገማ እንደሚካሄድ ገልጸዋል በፓርቲዎች ስርዓት አፈጻጸም ግምገማ ወቅት ሀገራዊ ጉዳዮችም ተካተው እንደሚታዩ የፓርቲ ህዝብና ለም አቀፍ ግኝት ዘርፍ ኃላፊ አዲሱ አረጋ ቂጤ አስረድተዋል በአመቱ እቅድ የያዝ ነው የፓርቲ ስራ አፈጻጸሙ ምን ይመስላል ተብሎ ሲገመገም እዚያ ውስጥ ሰላምና ጸጥታ ላይ ምን መሻሻል አለ ምንድነ የሚቀረን የሚለው ይታያል ሲሉም አቶ አዲሱ ገልጸዋል በዚህ ማዕቀፍ ከሚታዩት ውስጥ የማክሮ ኢኮኖሚ ጉዳዮች የኑሮ ውድነት ስራ አጥነት ከመልካም አሳረር ጋር ሲያይዞ የሚነሱ ችግሮች እንዲሁም የተለያዩ ዘርፎች አፈጻጸሞች እንደሚገኙበትም አክለዋል በስብሰባዎቹ ላይ ለውይይት ይቀርባሉ ተብሎ የሚጠበቁ ሌሎች አጀንዳዎች ይኖሩ እንደሆነ ከዘገባው ጥያቄ ያቀረበላቸው የብልጽግና ፓርቲም የህዝብና አለም አቀፍ ግኝት ዘርፍ ኃላፊው ወቅቱ የአገራዊ ጉዳዮች ሊነሱ ይችላሉ ግን የተለየ አጀንዳ የለም ሲሉ ምላሽ ሰጥተዋል አራት ኪሎ ቆርጦ የተነሳበት ሌላኛው ግንባር ረብጣ አብር ተመድቦለታል ተብሏል ገዢው ፓርቲ ማህበራዊ ሚዲያው በፕሮፓጋንዳ በልጦት ህዝብ ጋር በመድረስ የመረጃ ፍሰቱን እየተፈታተነበት እንደሆነ ደጋግሞ አድርጓል ከዚህ ውጭም ጠቅላይ ሚኒስትሩ በራሳቸው ማህበራዊ ሚዲያ እኛ ወደ ስልጣን በመጣንበት መንገድ መንግስትን ለመገልበጥ የትግል ዘድ የተደረጉ እየተቆጠረ ነው የሚል ስጋታቸው መግለጻቸው የቅርብ ጊዜ ትዝታ ነው የህዝቡን ቀልብ ለመግዛት ከአዲሱ የሚዲያ ዘዴ በተጨማሪ ለመንግስት ሚዲያዎች ከወትሮ የተለየ ገንዘብ በመመደብ በፕሮፓጋንዳው ተስሎ ለመምጣት ዝግጅ ግጭት እየተደረገ ነው ተብለዋል ዜማ ዘገባ እንደሚያሳየው በፓርቲ ንብረትነት ለሚታወቁት ፋና ብሮድካስቲንግ ኮርፖሬትና ለዋልታ ሚዲያ ኮሚኒኬሽን ኮርፖሬት ባልተለመደ መልኩ የፌዴራል መንግስት በርካታ መጠን ያለው ገንዘብ ድጎማ እያደረገላቸው ይገኛል የሚዲያ ተቋማቱ ገንዘቡን ስራቸውን ለማስፋፊያ እንዲሁም ለሰራተኞቻቸው ደሞዝ ጭማሪ ና ለመተግበር ይጠቀሙበታል ተብሏል ሁለቱ ሚዲያዎች በኢህአዲግ ጊዜ ከአራቱ እህት ድርጅቶች የቦርድ አባላት የሚሸሙላቸው እንዲሁም አመታዊ ትርፋቸውን በኢህአዲግ እህት ድርጅቶች ከሚተዳደሩ ኩባንያዎች ጋር የሚ ከፋፈሉት ነው ገንዘብ ሲያስፈልጋቸውም ከባንኮች ይበደሩ ይሆናል እንጂ በቀጥታ በፌዴራሉ መንግስት በኩል አይሰጣቸውም ነበር ዋዜማ ከምንጮቿ እንደሰማችው ዋልታ ሚዲያና ኮሚኒኬሽን ኮርፖሬት እስከ ሁለት ቢሊዮን ብር ከመንግስት እንደሚያገኝ ታሳቢ አድርጎ እቅድ አውጥተዋል የገንዘቡ መጠን እንዲሁም ገንዘቡ የሚሰጠው በብደሪውን በልግስና ከተቋም አመራሮች ለማረጋገጥ ያደረገችው ጥረት አልተሳካላትም ይሁንና የሚዲያ ተቋም አመራሮች ገንዘቡን ለማግኘት ከገንዘብ ሚኒስቴር ሰዎች ጋር ተደጋጋሚ ውይይቶችን ሲያደርጉ እንደነበር ነው የተዘገበው ዋልታ ሚዲያና ኮሚኒኬሽን ኮርፖሬት ጠቅላይ ሚኒስትር አብይ አህመድ የቀርብ ሰው እንደሆኑ በሚነገርላቸውና ሰውየው የሚለው መጽሐፍ በጻፉት መሐመድ ሐሰን በዋና ስራ አስፈጻሚነት እየመሩት ይገኛሉ ተቋሙን ሰፋፊ የፕሮግራም ማሻሻዎችን ለማድረግ የህንጻና ስቱዲዮ ግንባታዎችን ለማከናወን እየተዘጋጀ መሆኑም ሰምቷል እንዲሁም ለሰራተኞች የደሞዝና ጥቅማ ጥቅም ማስተካከያ ባለፉት ቀናት አድርጓል ፋና ብሮድካስቲንግ ኮርፖሬት በበኩሉ ድጎማን ለመቀበል ሰሞኑን ከገንዘብ ሚኒስቴር ምላሽ እየተጠባበቀ ይገኛል እነዚህ መገናኛ ብዙሀን ከመንግስት ለመጀመሪያ ጊዜ ድጎማ ያገኙት በኮቪድ ወረርሽኞ ወቅት በሰላም ሚኒስቴር በኩል ገንዘብ ፈሰስ በተደረገላቸው ወቅት ነበር በውጭ ሀገራትና በሀገር ቤት በመንግስት ላይ ተቃውሞና ትችት የሚያቀርቡ የኢንተርኔት ሚዲያዎች መበራከታቸው እንዲሁም በመንግስት ላይ የተደራጅ ተቃውሞ ዘመቻዎች መጀመራቸው መንግስት በሙሉ አቅሙ ተቃውሞ ለመመከት አስቦ ሚዲያዎች ላይ ትኩረት አድርጓል ብለው እንደሚገምቱ አንድ የፋና ብሮድካስት የሥራ ኃላፊ መናገራቸውን ዘገባው አክሏል ዋልታ ሞነ ፋና ይህ ተከትሎ ብልጽግና ሲመሰረት በኢህአዴግ አባል ድርጅቶች መካከል በነበረው አለመግባባት አንድም እንዲፈርሱም አሊያም ባለቤትነቱን ሌላ አካል ተላለፍ የሚሉ አማራጮች ቀርበው ነበር በኦክቶብር ጽቅና ሊቀመንበር በሚዲያ ተቋማቱ ጣፋንቻ ላይ ጥናት እንዲደረግና እንዲቀርብ አዘዙ ጥናቱ የሚዲያ ተቋማቱ ወደ ዝንረትነት ቢዛወሩ የተሻለ መሆኑን አሊያ ግን ከመዘጋት ውጪ አማራጭ እንደሌላቸው ምክረ ሐሳብ ቀረበ ይሁንና የፖለቲካ ፍላጎት እንዳለው የሚነገርለት ቡድን አጀንዳውን አደፋፍኖ ተቋማቱን በበላይነት መቋጠር ችሏል ይላሉ ጉዳዩን በቅርበት የሚያውቁና በሂደቱ የተሳተፉ ምንጮች ወደ ላኛው ጉዳያችን አመራን ህወሓት ዛሬ የግልና የቡድን ጦር መሳሪያዎችን ለአገር መከላከያ ሰራዊት ማስረከቡ ተነግሯል ነገር ግን በአንድ የህወሓት ጀኔራል የሚመራና በአርሚ ደረጃ የተዋቀረ ጦር ትጥቅ ሳይፈታም ወልቃየትል መግባት እየተጠባበቀ ነው ተብሏል በፕሪቶሪያ ሰላም ስምነት መሰረት የኢትዮጵያ መከላከያ ሰራዊት ከህወሓት ያሎች የቡድን መሳሪያ ተረክበዋል ርክክቡ መቀሌ ከተማ አቅራቢያ በሚገኝ ልዩ ቦታው ላጭ ተብሎ የሚጠራ አካባቢ የተካሄደ ሲሆን በርክክብ መርሃ ግብሩ የአፍሪካ ህብረት ታዛቢዎች ተገኝተዋል የኢትዮጵያ መከላከያ ሰራዊት ተወካይ ብርጋዴር ጀኔራል ደረቤ መኩሪያ እንደገለጹት የመሳሪያ ርክክ የሰላም ስምነቱ አንዱ አካል ነው በርክክቡም የብሩን መካከለኛ መሳሪያ የሚባሉ የጦር መሳሪያዎች መረከባቸውን ገልጸዋል። የህዋ ተጣቂ ኃይሎች ተወካይ ብርጋዴር ጄኔራል ምግበይ ኃይለ በበኩላቸው የቡድን መሳሪያ ርክክቡ በሰላም ስምነቱ መሰረት መፈጸሙን ገልጸው ለሰላም ስምነቱ ተፈጻሚነት የበኩላቸውን እያደረጉ መሆኑን ተናግረዋል ርክክቡን የታዘቡት የአፍሪካ ህብረት ታዛቢና አረካካቢ ኮሚቴ አባል ብርጋዴር ጄኔራል ቴፎ ሶኮሌ ርክክቡ የሰላም ስምነቱ በጥሩ ሁኔታ እየተፈጸመ ለመሆኑ ማሳያ ነው ማለታቸውን ኢዚ አዘግቧል ከወደ ወልቃየት በኩል የሚሰሙት መረጃዎች ደግሞ አሁንም ህወሃት ገና መሳሪያ ሙሉ በሙሉ አላስረከበም። መዘናጋት አያስፈልግም ይላሉ ለምሳሌ ከአቢ አዲ አለፍ ብሎ ወደ ሀገረ ሰላም በሚወስደው መንገድ በልዩ ቦታው ጣጌት የሚባል አካባቢ የቡድን መሳሪያና ታንክ ሳይቀር ከባድ መሳሪያ በህወሃት ወታደሮች ጥብቃ እየተደረገለት ያለ የተደበቀ በርካታ የጦር መሳሪያ ይገኛል ባይ ናቸው ሌላኛው ወደ ውልቃ ጠገዴ እንገባለን በሚል ወደ ተከዚ ያስጠጉት ኃይል አሁንም ባለበት እንደሆነ የተሰማ ሲሆን ይህ ስብስብ ትጥቅ መፍታት አለበት የሚሉ ሙግቶች እየተሰሙ ነው ለአብነት ያህል በእርግጠኝነት መናገር የሚቻለው መረጃ ጄኔራል ድንኮል በሚባለው የህዋዝ ጄራል የሚመራውና ከሽራሮ ጭላ አርሚ 13 ከሽራሮ ደደቢት አርሚ 17 ከሽራሮ አዲ ገብሩ አርሚ 11 የተባሉ ወደ ወልቃየት ጠገድ እንገባለን በሚል ቅዥት ጥቅ ሳይፈቱ በተጠንቀቅ ተዘጋጅተው የሚገኙ ናቸው ብለዋል ምንጮች እናም በእኛ በኩል መዘናጋት አያስፈልግም የሚሉት ውልቃይቶች ምክንያቱ ደግሞ ይህ መረጃ ምስጢር ነው ተብሎ የሚደበቅ ባለመሆኑ ነው ሲሉ ገልጿዋል በመጨረሻም ህዝበ ሙስሊሙ ዛሬ አገር አንቀጥቅጥ ሰልፍ አካሂዷል በአዲሱ የሸገር ከተማ አስተዳደር እየተፈጸመ የሚገኘውን መስጅድ ማፍረስ ተግባር በመቃወም ሙስሊሙ ማህበረሰብ በአዲስ አበባ አኗር መስጅድ ተቃውሞ ሰልፍ አካሂዷል የሰልፉ ዋነኛ አለማም በአዲሱ የሸገር ከተማ አስተዳደር እየተከናወኑ የሚገኙ የመስጅድ ፈረሳዎች በአስቸኳይ እንዲቆሙ ማሳሰብ መሆኑ ታውቋል ይህንንም ተከትሎ የአዲስ አበባ ፖሊስ በአኗር መስጅድ ላይ ተቃውሞ እያደረገ ያለውን ህዝበ ሙስሊም እንዲበተን ማድረጉም ተነግረዋል የኦሮሚያ እስልምና ጉዳዮች ከፍተኛ ምክር ቤት ግንቦት 15215 በሰጠው መግለጫ በከተማ ከእርሷ ያለውን የመስጅድ ፈረሳ ያወገዘ ሲሆን ዛሬ ግንቦት 18 2015 በኦሮሚያ ክልል በሚገኙ ሁሉ መስጅዶች የጁማ ሁጥባ መልእክት በከተማ አሳሩ እየተከናወነ የሚገኘውን የመስጅድ ፈረሳ የተመለከተ እንዲሆን ማሳሰቡ መዘገቡ ይታወሳል ምክር ቤቱ በአዲሱ የሸገር ከተማ አሳረር ከረመዳን 1 ጀምሮ የፈረሱ መስጅዶች ቁጥር 19 መርሳቸውን ያስታወቀ ሲሆን እነዚህ የፈረሱት መስጅዶች በከተማ አሳራር ስር በሚገኙት በቡራዩ መልካ ኖኖ በኮዬ ፍጬ በሰበታ በፉሪ በአጃምባና ሌሎችም አካባቢዎች እንደሆነ ገልጾ ነበር የኢትዮጵያ ስምና ጉዳዮች ጠቅላይ ምክር ቤት ጠቅላይ ሚኒስትር አብይ አህመድ መጽሐፉ ደብዳቤ ሸገር ከተማ እየፈረሱ ስላሉ መስጅዶች አስቸኳይ መፍትሄ እንዲሰጥ መጠየቁ ይታወሳል ልዩ መረጃችን አበቃ በያላችሁበት ሰናይ ጊዜ ሆንላችሁ ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉ።